ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 33 እግዚአብሔር ለአብርሃም እንደ ተገለጠለት ምዕራፍ 18 ከቁጥር 1 እስከ 8 በቀትርም ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሪያ አድባር ዛፍ ተገለጠለት። ቀና ብሎም ሲመለከት ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ወደ እነርሱ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አቤቱ በፊት ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብዬ ለምንሃለሁ። ጥቂት ውሃ ይምጣላችሁና እግራችሁን ታጠቡ፣ ከዚህችም ዛፍ በታች ረፉ። ቁራሽ እንጀራ ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ አላቸው። እነሱም እንዳልክ አድርግ አሉት። አብርሃምም ወደ ድንኳኑ ወደ ዛራ ዘንድ ፈጥኖ ገባና ሶስት መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጅ ለውሽው እና ምንጎቻም አድርጊበት አላት። ወደ ላሞቹም ሮጠ፣ እጅግ የሰባች ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅላቸውም ዘንድ ተሻኮለ። እርጎ፣ ወተት ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበ። እነሱም በሉ፣ ጠጡ። ለአብርሃም ወንድ ልጅ እንደሚወለድለት የተሰጠው ተስፋ ምዕራፍ 18 ከቁጥር 9 እስከ 15 ሚስትህ ሳራ ወዴት ናት አሉት። አብርሃም በድንኳን ውስጥ ናት አላቸው። የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትህም ሳራ ልጅን ታገኛለች አለ። ሳራም በድንኳኑ ደጃፍ በስተኋላ ሳለች ይህንን ሰማች። አብርሃምና ሳራም በእድሜያቸው ሸምግለው አርጅተውም ስለነበር በሴቶች የሚሆነው ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀው በኋላ በእውነት ወልዳለሁኝ? ጌቴም ሸምግሏል እኮ አለች። እግዚአብሔርም አብርሃምን አለው፣ ካረጀው በኋላ በእውነት ወልዳለሁኝ ስትል ሳራ ለምን ሳቀች? በእውነቱ ለእግዚአብሔር የሚሳለው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ መለሳለሁ፣ ሳራም ልጅን ታገኛለች አለ። ሳራም ስለፈራች አልሳኩም ስትል ጋደች። አብርሃም አይደለም ሳክሽ እንጂ አላት። አብርሃም ለሰዶም እንደማለደ ምዕራፍ 18 ከቁጥር 15 እስከ 33 ሰዎቹም ተነስተው ወደ ሰዶም አቀኑ። አብርሃምም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ፣ የሰዶምና የገሞራ ጩኸት እጅግ በስቷልና ኃጢአታቸውም እጅግ ከብዷል። ወደ እኔ እንደመጣች እንደ ጩኸቷ አድርገው እንደሆነ ወርጄ አያለው አለ። ሰዎቹም ከዚያ ፊታቸውን አቀኑ፣ ወደ ሰዶምም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። አብርሃምም ቀረብ አለ፣ በእውነት ጻድቁን ከኃጢአተኛ ጋር አብረህ ታጠፋለህን? 50 ጻድቅ በከተማ ውስጥ ይገኙ፣ በእውነት ሁሉን ታጠፋለህን? ከተማዋን በእሷ ውስጥ ስለሚገኙ 50 ጻድቅ አትመርምን አለው። አቤቱ ይህ ለአንተ አግባብ አይደለም፣ ይህን ነገር አታድርግ።
ጻድቃንን ከኃጥአን ጋር አታጥፋ። ምድርን ሁሉ የምትገዛ ይህን ፍርድ ታደርግ ዘንድ ለአንተ አግባብ አይደለም። እግዚአብሔርም በሰዶም በከተማይቱ ውስጥ 50 ጻድቅ ባገኝ ስፍራውን ሁሉ ስለ እነርሱ ስል እምራለሁ አለው። አብርሃምም በድጋሚ አለ፣ ከ50 ጻድቅ 5 ቢጎሉ ከተማይቱን ሁሉ በ5ቱ ምክንያት ታጠፋለህን አለው። እግዚአብሔርም ከዚያ 45 ባገኝ አላጥፋም አለ። አብርሃምም እንደገና ተናገረ እንዲህም አለ፣ ምናልባት ከዚያ 40 ቢገኙስ አለ። እግዚአብሔርም ለ40 ስል አላደርገውም አለው። በድጋሚ አብርሃምም ጌታዬ አይቆጣም፣ እኔም እናገራለሁ፣ ምናልባት ከዚያ 30 ቢገኙስ አለው። እሱም ከዚያ 30 ባገኝ አላጠፋም አለው። ምናልባት ከዚያ 20 ቢገኙስ አለው። እግዚአብሔርም ከዚያ 20 ቢገኙ ስለ 20 አላደርገውም አለው። አንድ ጊዜ ብቻ ብናገር ጌታዬ አይቆጣም፣ ምናልባት ከዚያ 10 ቢገኙስ አለው። እግዚአብሔርም ስለ 10 ስል አላጠፋም አለው። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ። አብርሃምም ወደ ስፍራው ተመለሰ።